የአንድ ሀገር መሪ ንግግሮች ቢያንስ 3 ነገሮችን ያመላክታል። የመሪውን አቋምና ሐሳቦች፣ የሀገሪቱን አቅጣጫና ፖሊሲ እንዲሁም የዘመኑን ታሪክና ሁኔታ። በውስጡ ክቡር ጠቅላይ ሚኒስትሩ ያደረጓቸው በጠቅላላው 91 መልእክቶች እና ንግግሮች ይገኛሉ። የኢትዮጵያ ሕዝብ ሆይ ንቃ! በልማት ጉዳይ ሲሆን ተሰለፍ፣ በሰላም ጉዳይ ሲሆን ተሰለፍ፣ ከዚያ ውጭ ባለው ሆያ ሆይ ሲሆን ግን ጊዜ አታባክን። ስኬትና የወደፊት ተስፋን በአንድነት በመተባበርና በትጋት መገንባት እንደሚቻል ያሳየናል። ጥላቻን፣ መገፋፋትን፣ መዋጋትን በመተው ከልብ ይቅር መባባልን ተላብሰን ለመጪው ትውልድ በጠንካራ መሰረት ላይ የተገነባች ኢትዮጵያን ማስተላለፍ ማስረከብ እንዳለብንም በአደራም ጭምር ነው የሚያሳስበው። የኢትዮጵያን ብልጽግና የምናረጋግጠው ትልልቅ ስራ በማሰብ በመስራት በመጀመር ብቻ አይደለም፣ በመጨረስ ነው። የዛሬ መሪ አስተማሪ መሆን አለበት። ያ ደግሞ ሊረጋገጥ የሚችለው በጽሁፍ በዶክመንት አድርጎ ተሻጋጋሪነት ያለበትን ሂደት ሲከተል ነው። ከፍተኛ የሆነ ጥረት ንግግር የጠየቀና ከፍተኛ የሆነ የዲፕሎማሲም ድል ነው ማለት ነው ለኢትዮጵያ።